እግዚአብሔር ልቦን አነስጠሽ በእውነት በእህትሽ ላይ የዚህን ያክል ጭካኔ ካደረሽ እንግዲህ ፈጽ የሚሞሉ የራሳቸውን ኪስ የሚሞሉ ሴቶችን ሰላም ጤና ይስጥልኝ የተከበራችሁ የቻናል ተከታታዮች እንዴት ናቸው ደያናቸው ወይ እንግዲህ በጣም ልብ የሚሰብር በጣም የሚያሳዝን ነገር ነው ዛሬ ጅላቸው የመጣውት ማለት ነው እንግዲህ ብዙን ጊዜ ከሀገር ስንወጣ ከራሳችን አልፈን ሌሎችን ለመርዳት ብዙ ነገር ነው አስበን ብቻ መንወጣ እና የሚሳካልን ግን ጥቂቶችንን ከግብ የምንደርሰው ጥቂቶችንን ግን ስኬት ላይ እንኳን ባንደርስ ባይሳካልን እንደ ሽንኩርት በሰው ሀገር እየተከተፉ ለሚጣሉት ወገኖቻችን እጅግ በጣም ያማል በጣም ልብ ይሰብራል የሰው ልጅ ይሞታል በድንገትም ሰውም ይገለዋል ግን እንደዚህ ደግሞ ታይቶ ተሰምቶ የማይታወቅ አትሊስት ፊቷን አይተን እንኳን ማንነቷን ለማወቅ ለማፈላለግ ምንም ምንም አይነት መረጃ በሌለበት እንደዚህ በሻንጣ ውስጥ አስቀምጦ የሰው ልጅ መጣል ምን ያክል ጭካኔ እንደሆነ ብቻ ቃላት አይኖረኝም በጣም አዝኛለው ልቤ በጣም ተሰብሯል ምክንያቱም ኢትዮጵያኖች ናቸው እርስ በራስ ነው ይባላል ከሱዳን ይበልታ ነው ይህን ይበልታው ጠፍታ ይዟዋት እንደዚህ ያደርጓት ነው ይባላል እና ድሮም እዚህ ቤሩስ ላይ ለእኛ ለኢትዮጵያኖች የሚሰጠን ክብር እጅግ በጣም የወረደ ነው ግን አሁን ደግሞ እየባሰበት እየባሰበት መቷል ያው ይሞታሉ ምንም አይባልም በጣም ብዙ መከራ ይደርስባቸዋል እዚህ ቤሩት ምንም አይባልም እና አላቅም ብቻ በጣም ነው በጣም ነው ያዘንኩት እጅግ በጣም ማለት ነው እና ከዚህም በፊትም እንደዚህ በሻንጣ ከቷት ገሏት በሻንጣ ከቷት ቆሻሻ የሚቀመጥበት ቦታ እዛ ተገንታለች ከዚህም በፊትም አመት ራሱ አልሆነም እዚህ ቤሩት ላይ እና አሁን ደግሞ እንደዚህ እግርና እጅን በማስቀመጥ የሰው ልጅ እንደዚህ ማድረግ በጣም ይከብዳል እና ብቻ ለማለት ምፈልገው ቤሩት ላላችሁ እህቶቼ ራሳችሁን እንድጠብቁ ነው ብዙውን ጊዜ እንደዚህ አይነት ነገር የሚደርስባቸው ውጭ እንደዚህ ውጭ የሚሰሩት ሪሌሽን ያላቸው ከተለያየ ሱዳኒ ከተለያየ ዜጋዎች በጣም ብዙ አገር ዜጋዎች ወንዶች አሉ ና ከእነሱ ጋር የተለያየ ነገር ይፈጠራል እኔ በአይን ያቻለው አንዷን ግማሽ ጸጉሯን አንስቷል በተኛችበት በግማሽ የለቀቃ ሱዳን ያቀለው ና ስሜታዊ መሆን አልፈልግም ነበር እና እግዚአብሔር እንግዲህ ጽናቱን ይስጣት ለእናት ይሄን ለምሰማ እናት ፈጣሪ ጽናት ይስጣት እና በጣም ነው የሚያመው በጣም ብቻ እንዴት በሀገራችን ምንሰማው ሌላ እዚህ በሰ ሀገር ምንሰማው ሌላ ምናየው ሌላ እና ብቻ እቺ ልጅ ምን አስባ እቅዷ ምን እንደሆነ ፈጣሪ ነው የሚያውቀው ምን እንዳላት ፈጣሪ ነው የሚያውቀው የእኔ ልጆቿ በር እየጠበቁ ሊሆኑ ይችላሉ የእኔ ልጆች ይኖራታል እና እባካችሁን ከቻላችሁ ከሰው ጋር ኮንታክት ስታደረጉ የሆነ ነገራችሁን ከገድቡት በቃ እስከዚህ ነው መሆን ያለበት አይ ከዚህም በላይ ከሄድኩ እጎዳለሁ ብላችሁ አስቡት የማይመች መዳን ቤት ካላችሁ ደግሞ ቶለውጡ ቢያንስ ጥፊ ራስሽን ሽናድኝ መጥፋት ካልቻልሽ ጎሮ ቤት ሰው አሳውቂ ደብዳቤ ጽፋችሁ በበር ላይ ጣሉ ብዙ ነገር ወይ ወደታች ወርውሪ ስታጸይ ድረሱልኝ ብለሽ በአማርኛ ጽፈሽ ከወረውሽ አንድ ኢትዮጵያ ስታልፍት ልታነሳ ትችላለች ብልጡኑ ራሳችሁን ለማኖር ከፈጣሪ በታጭ እናንተ ብቻ ናችሁ በስደት ማንም ሰው ሊያድናችሁ አይችልም ራሳችሁን የምጠብቁት ራሳችሁ ብቻ ናችሁ አትመኑ በሰው ላይ እምነት አትጣሉ እና እዚህ ቤሮት ደግሞ አሁን የኢኮኖሚ ችግር አለ ብር የምባል የለም እንዳለ የሚሰሩት በነፃ ነው እንዳለ የሚሰሩት በነፃ ነው ማለት ይቻላል ከዛ አንጻር ወደ ሀገሯ መሄድ ስትፈልግ ወይ ብሯን ስትጠይቅ እንደዚህ ነገርም ሊፈጠር ይችላል እባካችሁን እባካችሁ ነው ጠብቁ እና ስለዚህ እህታችን ደግሞ ያው አዳዲስ ነገሮች ካሉ እኔም አሳውቃቸኋሉ ሌላ ቦታም የምንሰማቸውን ነገሮች ካሉ እንግዲህ እግዚአብሔር ከእንደዚ አይነት ነገር ይጠብቀን የቤሩት ተወርቶ የማይታለቅ በጣም ብዙ ታሪክ አላት በጣም የሚያስጠላ የሚዘገን ነገር ነው ቤሩት ውስጥ የምናየው ሰው ልጅ እንዴት በሻንጣ ይጣላል እንዴት ምን ሲታሰብ ነው ከዚህም በፊት በሻንጣ የተጣለችውን እህታችን ላይ የሆነ ነገር ቢደረግ ዳግመኛ ዛሬ የማይጣልም ነበረ እና አላት አይኖረኝም በጣም ልቤ አዝኗል በጣም ኢትዮጵያንዬ ኢትዮጵያኖች ናቸው መልካም ስራ ሲሰራ ኢትዮጵያኖች ናቸው የሚሰሩት ተብለን አንጠራም እንደዚህ አይነት ነገር ሲደረግ አይ ራሳቸው ተጣልተው ነው አይ ከኬሊት ከሱዳን በልታ ነው እንደዚህ ሆኖ ነው እያሉ እየጠሩ ነው የሚያሳዩን እኔ ፈጣሪ በሚያውቀ ከሴት ይሄ ነው ያየትና የሰማት በጣም በጣም ያማል እውነት በጣም ነው ያዘንኩት ከምላችሁ በላይ ማለት ነው እና ሁሉም ነገር በራስ ሀገር ያምራል ምንም ብሆን የሀገሯን አፈር ብትቀምስ ነው የሚያምረው እና እንደዚህ አይነት ነገር ለምሰሩት ምናልባት ከዚህ ጀርባ ኢትዮጵያን ካለሽ እግዚአብሔር ልቦና አነስጠሽ በእውነት በህትሽ ላይ ያክል ጭካኔ ካደረሽ እንግዲህ ፈጣሪ ልቡን አነስጥሽ እኔ ከዚህም በፊት አቃለው አንድ የገዛ ጓደኛዋ ከመድኒት ጋር አድርጋ አጣጣቻት በሱዳን የተነሳ ማለት ነው አንድ ሱዳን ለሁለት ተወዶ አጠጣቻት መድኒት እና ልጅቷ ደም ያስመልሳት ነበረ ደም በቃ ልክ እንደዚህ ውሃ ማንኛውም ነገር ስጠጣ ደብ ነው ደም ደግሞ ይፈሳታል ያስመልሳታል እና የዚህን ያክል በራሳችሁ ወገን የምጨክኑ በጣም አረመኔዎች አላችሁ በጣም ማለት ነው ፈጣሪን የማትፈሩ እና ብቻ የሰማይ አምላክ ነው የሚያየው ከዚች ልጅ ጀርባ ይሄን ስራ የሰራሽ ኢትዮጵያዊ በእውነት ልቡን አይስጥሽ እና እዚህ ቤሩት ላይ ሌላኛው ነገር ምንድነው በዘር መከፋፈል የጀምሩበት የተረገሙ በዘር እንኳን የሚከፋፈሉት እና በጣም ነው የሚያም በጣም ማለት ነው እኔ በቀደማው ፀጉር ቤት ነበር ነበርነ የልኩበት ፀጉር ቤት በቃ ተለጣጥፉ ምናምን ማንነቱን መጥራት ባልፈልግም የሰው ስዕል ተለጣጥፎ ምናምን እና እኔ እንደ ማንኛውም ዜጋ ኢትዮጵያዊነት በኢትዮጵያዊነቴ እኮር አለው እንጂ አላፍርም ና በምችለው ቋንቋ ተናግሬ የገቡ ከዛ በጣም ብዙ ነገር ነበረ ስትናገር ነበረ ና ፀጉሬን ጨርሼ በትግስት ነበር ልካስ እንዲማል ሀገር የምለው ነገር በጣም ነው ያመምን በጣም ነው የገረመኝ እና ብቻ አላቅ ምን እንደምላችሁ ለምን ከሀገር ወታችሁ ለምን እንደምትረሱ እና ብቻ ከዚህ ነገር ጀርባ እግዚአብሔር ብቻ እውነቱን ያሳውቀን ቤሩት ላይ ማንም ሞተ ማንም ከወሬ በስተቀር ምንም ነገር የለም ወሬውን እንኳን ይሄ ከዚህ በላይ ምንም የሚወራ ታሪክ አይኖረውም ስለዚች ልጅ ማለት ነው ከምንም አይቆጥሩም የራሳቸውም ከአናታቸው አልፎባቸዋል የራሳቸውም ከአቅም በላይ ሆኖባቸዋል ስለኛ የሚጠየቅ ደግሞ እዚህ ቤሩት የለም እምባሲ ምናምን ምናምኖች የሉም ከነመፈጠራቸው አናቃቸውም የራሳቸውን ን ከርስ የሚሞሉ የራሳቸውን ኪስ የሚሞሉ ሴቶችን የሚያሳድዱ አረመኔዎች ናቸው እዚህ ያሉት በጣም የተመቱ የተረገሙ ናቸው እዚህ ያሉት በጣም ማለት ነው እና እግዚአብሔር እነሱን ከእነሱ ይልቅ በር የሚጠብቁ ዘበኞች የዚ ሀገር ዜጎች ይሻሉናሉ ሲያስተናግዱ ነው እንኳን እምባሲ ማለት ነው እና እንዲህ ነው የማይባል ለምሳሌ እቃማ ለማሳደስ ስንሄድ የሚደርስብን እንዴት እንደሚያመናጫጭቁን ፊዚካል በማየት ፊዚካል ያሉ እንደዚህ አለባበስ አይቶ እየመረጡ ነው የሚያውሩት እና ይሄ ያሳፍራል ከነሱ አይጠበቅም እጅግ በጣም አሳፋሪ ስራ ነው የሚሰሩት እና እግዚአብሔር በያላችሁበት ይጠብቃችሁ እሱ ይርዳችሁ ራሳችሁን ጠብቁ ወደ ፈጣሪ እንጩ ሁላችንም ማለት ነው ከእንደዚህ አይነት ዘመን ከንደዚ አይነት ነገር እሱ ይጠብቀን እሱ ይርዳን እላለው እንግዲህ ስለ እህታችንም ደግሞ ሁላችንም በጣም እንደምናዝን አቃለውኝ እንግዲህ አትሊስት ማንነቷ አውቀን ለቤተሰቦቿ ይሄ ዜና ተብሎ አይነገርም እንግዲህ ቢያንስ ተስፋቸውን እንዲቆርጡ በር በር እንዳይጠብቁ ለእነሱም እንግዲህ መጽናናትን ነመኛለው ሌላ ምንም የምለው ነገር አይኖረኝም እና አመሰግናለው ያው እግዚአብሔር በያላችሁበት ይጠብቃችሁ መልካም ጊዜ ይመኝላችኋለሁ ባይ ባይ